سلام تینا استدلن یه ایتیو اینفو میدیا تکتا تا اوچ اندم نالاچو به هایرات اکبابی به تلم دو هایرات تبلو یه میتراو سفر اکبابی یه متگین ساما اتوا ارسیمان نا یه کدوس گبریل عدیس بیت کرستیان یه گینیل زا بیت کرستیان لای ያለ የቦታ ይገባኛል ጥያቄዎች ሰኞ አጥቢያ ነው ያሉት እሁድ ለሰኞ አጥቢያ ጀምሮ ማንነታቸው ያልታወቁ አካላት እንደሆኑ ነው በቦታ ያሉ ሰዎች የሚናገሩት ነገር ግን የፖሊስም የፌደራልም ልብስ መለዩ የለበሱ ናቸው ታርጋ የሌለው መኪና ይዘው በቦታው ተገኝተው ይሄንን ነገር ይሄን በልጭልጫችሁን አፍርሱ አንሱና ሂዱ ብለው በአካባቢው ያለውን ሰው በመሳሪያ በኃይል ያስገደዱ እንደሆነ ተዘግቦ ነበር። ደረኛ ያሰፋ ባላለ ምንድነው የተፈጠረው መሰለ እኛ በሰነ ስርዓት እንትን እየዘመርና ቤተሰናችን እየጠበቅን ነበር። እንትን ያረግን እየዘመርን ቤተሰናችን እየጠበቅን ነበር። አንደኛ ታርጋ ሌለው መኪና ነው የመጣው። ታርጋ በሪ ነው መኪና መጥቶ በዚህም በዛም በአምስቱ ታጥሮ ነው ያለው። እነሱ ናቸው ያሉት የኛም ልጆች አሉ። እኛ ልጆቻችን ተቆጣጣርና እነሱ ግን ይሄ ብልጭታችሁን ነገር አንሱ ይሄ ብልጭታችሁን ነገር ካላነሳችሁ ገብተን እናነሳል ግባና አንሳ ይሄ ብልጭት አይደለም እኛ ምናምንበት ነው ይሄ ታቦታችን ነው ብልጭት ነገር አይደለም ብለን ስንነግራቸው ከኛ ጋር ቶክስን ይከፈቱብን ቶክስ ከባድ ቶክስን ይከፈቱብን እኛ ግን በዛ ሰዓት እንደ እየዘመረን ነበር ኃይላችን እሱ መዳናለም ይያልን እየዘመረን ነበር ማንንም እንተስልላችሁ አለበት እንደ ተቋም ታዘው ከሆነ የመጡት እንያካሎች እንዲያው ምናልባት ፖሊስ ልብስ ስለለበሰኝ የፖሊስ ልብስ የለበሰው ነው ፖሊስ ነው ልንል እንችላለን ያው እንግዲህ ምናቀው ያንን ከዛ ውጪ ያለው መስተጀር ያለው አንነቅ የመንግስት አካል ከሆነ በመንግስት ተቋም ታዘው ከሆነ የመጡት ያዘዘው ማካል ማን እንደሆነ ደብዳቤ ቢጻፈልን ማን እንዳዘዘ እናውቅ ነበር የጻፈው አካል ቢደን አቤቱታ እናቀርብ ነበር ነገር ግን ማን እንደጻፈው አይታወቅም ማን እንደላካቸው አይታወቅም እነዚህ ሰዎች በዚህ ጉዳይ ላይ ሸገር ታይምስ ሚዲያ ሰፋ ያለ ወደ 40 ደቂቃ የሚጠጋ ጥሩ መረጃ አቀብሏል እዛ ላይ ሄዳችሁ ልታዩ ትችላላችሁ በዛ ላይ በደንብ ማብራሪያዎች ይሰጣሉ ታዲያ ሰኞ አጥቢያ ማለት ከሁድ ለሰኞ አጥቢያ 9 ሰዓት ተኩል ላይ ነው የሚሉት የዛ አይን ማኞች መተው ተኩስ ከፍተው ህዝቡን አስፈራርተው አሸብረው እንደሄዱ ማን እንደላካቸው እንዳልታወቀ እና ብዙ ትክክለኛ ያልሆኑ ነገሮች እንደተደረጉ በዛ ቦታ ያሉ ቄስ እንደዚሁም የአይን ማኞች እናቶች ምስክርነት ሰጥቷል በዛ አካሄድ እንግዲህ የሆነው ሁኔታ ዛሬ ለሊት ላይም ማለት እንግዲህ ማክሰኞ ለሊት 7 ሰዓት ተኩል ላይ ነው እንግዲህ ይህ የሆነው ይሄንን ጉዳይ እንደውም ባዩሽ ከበደ ተዋናይ አርቲስት ባዩሽ ከበደ በኢንስታግራም ፔጅዋ ላይ ነበር እንደ በተፈጠረ ሰዓት ጉዳዩን የጻፈችው እንዲህ ብላ ነበር የጻፈችው አይ አንቺ ሀገሬ ያለ ጥይት መፍትሄ የሌለሽ ሀገር ትሆኝ በጣም ያሳዝናል ነጋስንል ይመሻል መግደል መሸነፍ ነው እያሉ የሚገድሉን ነገር ያሳዝናል ቆይ ባዶ እጁን ለወጣ ህዝብ ጥይት ምንድነው ሊያውም በለሊት አዲስ አበባ 24 አካባቢ የምትገኝ የሳማአቷ አርሴማና የቅዱስ ገብርኤል አዲስ ቤተክርስቲያን ካላፈረሳችሁ ብለው በአሁኑ ሰዓት ከለሊቱ 7 ሰዓት ተኩል ፌደራልና መከላከያ ከባድ መሳሪያ እየተኮሱ ነው መንግስ ሰዓት ላፊ መጥቶ ካላፈረሳችሁ ያለ ከፍተኛ ተኩሶች እየተሰሙ ነው ዛሬ አራተኛ ቀናቸው ነው ከዚህ በላይ ምን ይመጣብናል ዝም ማለትስ እንዴት ይቻለናል ብንጮህስ ማን ይሰማ አረ ምንድነው የሚሻለው ሰማዕትነት ለቅድስ ቤተክርስቲያንና ለህዝቦቿ
ብርቅ አይደለም የሚል ጽሁፍ ጽፋ ለጥፋ ነበር። ይሄ እንደመረጃም የተያዘ ጉዳይ ሆኗል። በዚህ ጉዳይ ላይ የተለያዩ እንግዲህ ተአማኒነት ያላቸው ምንጮችም ዘግበው ነበር። በ22 አካባቢ ከፍተኛ ግጭት መፈጠሩን እንደዚሁም ሁለት ወጣቶች መጎዳታቸውን ተሰምቷል። በሚያሳዝን ሁኔታ ሁለቱ ወጣቶች ሳይሞቱ እንዳልቀረም አንዳንድ ሚዲያዎች እየዘገቡ ነው። ይህ የተረጋገጠ ዜና ሆኖ ባይወጣም ማለት ነው። በግጭቱ የተጎዱት ሰዎችም ህክምና እንዲያገኙ ወደ ቅዱስ ገብርኤል ሆስፒታልና ኮሪያ ሆስፒታል ተወስደዋል። 22 ጤና ጣቢያ ጋር ያለውን መስቀለኛ መንገድ በመዝጋት በየቤቱ በመግባት በአካባቢው ላይ ያገኙትን ሰው በሙሉ ፖሊሶችም እያፈኑ ይገኛሉ ብለው ጋዜጠኛ ሀብታሙ ምናለ ከአዲስ አበባ ዘግቦ ነበር። በዚህ ሁኔታም ኤልያስ መሰረት ታዬ ተባለው ጋዜጠኛ በቦታ ማስለቀቅ ተፈልጎ ከሆነስ ለምን በለሊት ይደረጋል? አስለቃሽ ጭስና ጥይት በብዛት ተወርውሮብናል፣ ሰዎችም ተጎድተውብናል ብለው የ22 አካባቢ ነዋሪዎች መረጃ እንዳደረሱት እና ለአረንጓዴ ስፍራ ተብሎ የተተወ ስፍራ ላይ ጽላት ሳይገባበት ቤተ ክርስቲያን እንሰራለን ነው ያሉት። ህግ ለማስከበር ሙከራ ሲደረግ የፖሊስ መኪና አቃጥለዋል ብሎ ደግሞ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ነግረውኛል ብሎ እሱም ይሄንን መረጃ አቀብሏል። አሁን ጉዳዩን ትንሽ ግር የሚያሰኘው ቦታው የአረንጓዴ ስፍራ ተብሎ የተመደበ ቦታም ከሆነ እንግዲህ እነዚህ ሰዎች እንዳልኳችሁ ቀደም ሁኔታውን አመጣጥና እንትኑን ለመረዳት ሸገር ታይምስ ሚዲያ ላይ ሙሉን ሄዳችሁ ታያላችሁ። እዛ ላይ በጽሁፍ በጥያቄ ጉዳዮቹን ከዛ አካባቢ ካለ ከመንግስት ጋር እየፈቱት እንደነበር ይናገራሉ ቄሱ። በከዛም በላይ እንግዲህ መንግስት ወይ ደግሞ በሥራ ሰዓት ላይ ነው ሁሉም ነገር የሚከናወነው እንጂ በህቡ በድብቅ በለሊት በውድቅ ተለሊት የሚካሄድ ነገር መሆን የለበትም። መንግስት ትክክለኛ አካሄድ መሄድ ካሰበ እና እነዚህን ሰዎች ተጠያቂ ናቸው ብሎ ካሰበ በህግ አግባብ በወረቀት እንዲያነሱ ቀነ ቀጠሮ አስቀምጦ ቀነ ገደብ አስቀምጦ በዚህ ሰዓት አንሱ ወይ ደግሞ ማረጋገጫችሁን አውጡ ብሎ ማስቀመጥ የሚገባ ነው። ግን ያ አይደለም የሆነ ያለው። የሆነው ሌላ ኃይል የተቀላቀለበት ጥይት መተኮስ የጭስ የአስለቃሽ ጭስ መተኮስ እንደሆነ ከቦታው ያሉ ሰዎች እንግዲህ እየነገሩን ነው። እኛ በዛ ቦታ ያሉ ሰዎች አጣርተው ጉዳዩን የተፈጠረውን ነገር ይዘንላችሁ በኋላ የምንቀርብ ይሆናል። አሁን ግን እስካሁን ያለውን እንግዲህ የደረሰንን ነገር ነው ያጣራንላችሁ ያለ ነው። በትክክለኛ መታወቅ ያለበት አንድ ነገር ምንድን ነው? በተለያየ መንገድ የቤተ ክርስቲያን ላይ በተለይ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ ተጽዕኖችና እንደዚሁም የተለያዩ እጆች እየበረቱባት እንደሚገኙ ነው። እንግዲህ ጽላት ማስገባት ቤተክርስቲያን ማውጣት ጸበል የወጣበትን ቦታ እንደ ቤተክርስቲያን መሰየም ይህ ለዘመናት የተካሄደ ጉዳይ ነው። አዲስ ነገር አይደለም። ሁሉም ነገር ቤተክርስቲያን ላይ እጁን የሚሰነዝር ጥይት የሚተኩስ መሳሪያ የሚያነሳ ሳይፈ ሚመዝ እንግዲህ በጣም የተዋረደ ነው። ትክክለኛም አግባብ አካሄድ አይደለም። አሁን ዛሬ ጠዋት ላይ አንድ ከሃይማኖት ዜና ጋር በሚገናኝ የሆነው ነገር ምንድን ነው? ጃዋር መሐመድ በኦሮሚያ ኮሚኒቲ ኦፍ ሲያትል ብለው ቄስ በላይ በፌብሩዋሪ 8 ሊያደርጉት ላሰቡት ስብሰባ የጥሪ አቅርበዋል። ጃዋር መሐመድ ከሚሊየን የአንድ ወደ 2 ሚሊየን የሚጠጋ ህዝብ በሚከተለው የፌስቡክ ገጹ ላይ ጥሪ አቅርበዋል። እንግዲህ ይህን ነገር ስታዩት አንድ የሙስሊም እምነት ተከታይ ፖለቲከኛ እንግዲህ አሁን ፖለቲከኛ ነኝ ብሏል አይደለ? አንድ የሙስሊም ተከታይ እምነት ተከታይ ፖለቲከኛ በኦርቶዶክስ እምነት ላይ ምን አገባው? ይሄ ትልቅ ጥያቄ ነው።
ይህ ሰውዬ እየተገበረ ያለው የሰይጣንን ስራ እየሰራ ነው ያለው ጃዋር መሐመድ ጥቁር ሰይጣን ነው ቤተክርስቲያን ላይ የተላከ ጥቁር ሰይጣን ነው ቤተክርስቲያንን የተዋህዶ ኦርቶዶክስ ተዋህዶ ቤተክርስቲያንን ሊያጠፋ የመጣ ጥቁር ሰይጣን ነው ሌላ ምንም አይደለም ጃዋር መሐመድ በፌስቡክ ገጹ ላይ አንድም ከእስልምና ሃይማኖት ጋር የሚገናኝ ነገር ሲጽፍ ሰምቶት አይቶት የሚያክሰው ካለ እኔ ታረማለሁ አንድም ነገር ሲያደርግ ታይቶ አይታወቅም በራሱ እምነት ላይ ስላለው ጉዳይ አንድም ነገር ሲል ታይቶ አይታወቅም ለሐጅ ሲሄድ ፎቶ ለጥፎ ሊሆን ይችላል እንኳን አደረሳችሁ መልእክት ሊያደርስ ይችላል ከዛ ውጪ ግን በሃይማኖት ጉዳይ የአንድ ሃይማኖት ተከፍሎ ሄደ ሃይማኖትን ሲያበረታታ ታይቶ አይታወቅም የኦሮሞ ኦርቶዶክስ ቤተክርስቲያንን ለመስረት ለሚካሄደው ህብረት ትክክለኛ ያልሆነ አካሄድ ግን የሚያሳየው የሚሰጠው ድጋፍ በሚዲያውም በኩል እሱም እንደ ግለሰብ ለነሱ የሚሰጣቸው ድጋፍ ከልክ ያለፈ ይሄ እንግዲህ ጴጥሮሳውያን የሚባል አንድ ህብረት ክስ እንዳቀረቡ ሰምተናል ከዛም በላይ ኢትዮጵያ ኦርቶዶክስ ተዋህዶ ልትከሰው የሚገባ ጉዳይ ነው አንድ ፖለቲከኛ ሙስሊም ስለ ኦርቶዶክስ ተዋህዶ ቤተክርስቲያን ምን አገባው ይሄንን ጥያቄ ብቻ መመለስ ያስፈልጋል አንድ ፖለቲከኛ ከዛ ሲቀጥል ደግሞ የእስልምና እምነት ተከታይ ግለሰብ ስለ ኦርቶዶክስ ቤተክርስቲያን ምን ያገባዋል እንግዲህ ይሄንን ሁላችሁም እንድታስተውሉት ያስፈልጋል ከዛ ውጪ ይሄንን እንደ ቀልድ ባያዩት ጥሩ ነው የኦርቶዶክስ ተዋህዶ ውስጥ ያሉ እንግዲህ የራሳቸው የሆነ የህግ ክፍል ይኖራቸዋል ይሄንን ጉዳይ በደንብ ይዘው ይሄንን ሰውዬ በሃይማኖታችን መሃል ጣልቃ እየገባ ነው ብለው ሊከሱት ይገባል ቄሶች እየጋበዘ የፖለቲካ መድረኩ ላይ አልተገባ ቅስቀሳ ሲያደርግ ብዙ ማስረጃዎች የተያዙበት ግለሰብ ነው ያንን በማየት እንግዲህ ትክክለኛውን ነገር ሊያደርጉ ይገባል እንላለን በእንግዲህ ከ24ቱ ቤተክርስቲያን ጋር በተያያዘ ያሉትን አዳዲስ መረጃዎች ደግሞ ቆየት ብለን ከስፍራው ይዘንላችሁ ለመቅረብ እንሞክራለን ስለምታደምጡን እናመሰግናለን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን